የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ባላችሁበት ስፍራ ሁሉ ቅዱሳን የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ዛሬ የእግዚአብሔርን ቃል ይዘን መጥተናል። እግዚአብሔር ባንድም በሌላም ይናገራል። ለሚያስተውሉ ሰዎች እግዚአብሔር ጊዜ ቃል አለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መከታተል ትችላላችሁ። እግዚአብሔር ዛሬ ድንቅ ነገርን በሕይወታችን ያደርጋል። እግዚአብሔር በቃሉ ሕይወትን በእኛ ውስጥ ዘራል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል፣ ዝግባንም ይሰብራል። የእግዚአብሔር ቃል የቃደስን ምድረ በዳ ያናውጣል። ዛሬ ምድረ በዳ የሆነውን ነገር ምንድን ነው? የእግዚአብሔር ቃል ያናውጣል። ማንም ማናወጥ የማይችለውን የእግዚአብሔር ቃል ያናውጣል። በነውጣቸው ሁሉ ላይ የእግዚአብሔር ቃል መድኃኒት ነው። ዛሬ ቀጥታ ጸልየን ወደ ቃሉ እንሄዳለን። ጸልየን ወደ ቃሉ እንሄዳለን። ሁላችን የጌታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን። ግቡ፣ የእግዚአብሔርን ቃል አብረን እንከፋፈላለን። ቅድም ወንድሜ እንዳለ ያው እግዚአብሔር ይናገራል፣ እግዚአብሔር ድንቅ ነገር ይሰራል። ለተዘጋጁት ወደ እግዚአብሔር ደግሞ እግዚአብሔር ቃል ሲናገር ወደ እግዚአብሔር ይቅረቡ፣ እሱም ወደ እናንተ ይቀርባል ይላል እና ወደ እግዚአብሔር ስንቀርብ እግዚአብሔር ወደ እኛ ይቀርባል። ሲቀርብ ደግሞ እግዚአብሔር መልካም ነገር ይዞ ነው ወደ ሰው ልጅ የሚቀርበው። ስለዚህ አሁን እንጸልያለን፣ እግዚአብሔር እንዲናገረን ጸልየን ቀጥታ ወደ እግዚአብሔር ቃል እንሄዳለን። የሰራዊት አምላክ እግዚአብሔር ሆይ እናመሰግናለን። ክብር ሁሉ በሰማይ በብርድራንተ ይሁን። በኢየሱስ ክርስቶስም ተናግረን አባታችን አምላካችን ስንጠራ ፈጥኔ ደራሻችን በጌታ በኢየሱስ ክርስቶስ ስም ቃሊ በጌታ በኢየሱስ ስም ተናገረ። ሰምተን በሕይወት እንድንኖር እርዳን። ወንድሞችን እህቶችን ባሉበት ቦታ በመንፈስ ዳስሳቸው፣ በቃሊ አግኛቸው። በኢየሱስ ክርስቶስ ስም ክብር ይገለጥ። ይለፍ የእግዚአብሔር መንፈስ ተናገር። የእግዚአብሔር መንፈስ ክብሪ ብቻ ይገለጥ። የሰማይና የምድር ጌታ አባቶ ያንተን ክብር ብቻ ነው የምንፈልገው፣ ያንተን መገኘት ነው የምንፈልገው። ወገኖችን አግኝቻ ወገኖቼ ከቃሊ ጋር ይገናኙ፣ ከመንፈሲ ጋር ይገናኙ፣ ከእግዚአብሔር አምላካችን አባታችን ከሳቢ ጋር ይገናኙ። ከሳቢና ከፈቃዲ ከቃሊ ጌታ ወለየን የሚፈልግ ማንኛው በጌታ በኢየሱስ ስም የታሰረ ይሁን። አሜን። የጠላት አሰራር በጌታ በኢየሱስ ስም የተመታ ይሁን። በዚህ ቦታ በክብር በግርማ በክብር በኢየሱስ ስም ተመላለስ። አሜን። የልብን ፈቃድ የልብን ሐሳብ ተናገር። አሜን። በጌታ በኢየሱስ ስም ስትል አሜን። አሜን። ታይባርካችሁ እግዚአብሔር ባርከሽ። የአምላካችን የእግዚአብሔር ስም ብሩክን። ዛሬ የምናይበት ርዕስ የሚገኘው በዘካርያስ በትንቢተ ዘካርያስ ምዕራፍ 9 ቁጥር 10 እስከ 17 ያለውን ነው። The book of the prophet Zechariah, chapter 9, verse 10 through 17. በጌታ በኢየሱስ ስም አነባለሁ። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ። የሰልፉም ቀስት ይሰበራል፣ ለአሕዛብም ሰላምን ይናገራል። ግዛቱም ከባሕር እስከ ባህር ከወንዙም እስከ ምድር ዳርቻ ድረስ ይሆናል። ላንቺን ደግሞ ስለ ቃል ክዳንሽ ደም እስሮችሽን ከውሃ ከሌለበት ጉድጓድ አውጥቻለሁ። እናንተ በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ። ሁለት እጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ። ይሁዳን ለእኔ ገትሬአለሁ፣ ቀስቱን በኤፍሬም ሞልቻለሁ። ቀስቱን በኤፍሬም ሞልቻለሁ። ጽዮን ሆይ ልጆችሽን ከግሪክ ልጆች ጋር አስነሳለሁ፣ አንቺንም እንደ ኃያል ሰው ሰይፍ አደርግሻለሁ። እግዚአብሔርም በእነሱ ላይ ይገለጣል፣ ፍላጻውም እንደ መብረቅ ይወጣል።
ጌታ እግዚአብሔርን መለከት ይነፋል በደቡብም አውሎ ነፋስ ይሄዳል የሰራዊት ጌታ እግዚአብሔር ተጠብቃቸዋል እነሱም ይበላቸዋል የወንጭፉን ድንጋዎች ይረግጣሉ እንደ ወንጭጅም ይጠጧቸዋል እንጠዋዎችም እንደ መሰዊያ ማይዘኖች የተሞሉ ይሆናሉ በዚያም ቀን አምላካቸው እግዚአብሔር እንደ ህዝቡ መንጋ ያድናቸዋል እነርሱም ለአክሊል እንደሚሆኑ እንደ ከበሩ ድንጋዎች ይሆናሉ በምድሩም ላይ ይብለጨለጫሉ በጎነቱ እንዴት ታላቅ ነው ውበቱስ እንዴት ታላቅ ነው ይህል ጎበዛስቱን ጉሽ ጠጅም ቆነጃጅቱን ያለመልማል ይላል የእግዚአብሔር ቃል በዚህ ስፍራ ላይ ስለምንድን ነው የምንናገረው ስለ እግዚአብሔር ጥበቃ ነው እግዚአብሔር እንደዝቡ መንጋ ያድናቸዋል ይላል እግዚአብሔር ህዝቡን ያድናል አሜን እግዚአብሔር ህዝቡን የሚያድን አምላክ ነው መጀመሪያ ላይ ዘካርያስ ማለት እግዚአብሔር ያድናል ማለት ነው ወይንም ደግሞ እግዚአብሔር አስተዋሽ ነው ማለት ነው ይቅርታ ዘካርያስ ማለት እግዚአብሔር አስተዋሽ ነው ማለት ነው መጽሐፍ ቅዱስ ውስጥ የተጻፉ የእግዚአብሔር ቃሎች ሁልጊዜ ለሚያስተውሉ ሰዎች ለሚያምኑ ሰዎች ትርጉም አላቸው ዝም ብሎ የተጻፉ አይደሉም ለሚያምኑት በእምነት ለሚቀበሉት ወደ እግዚአብሔር ለሚቀርቡት የእግዚአብሔር ቃል ትርጉም አለው ዛሬም እግዚአብሔር ህዝቡን ይጎበኛል ዛሬ እግዚአብሔር ህዝቡን ያስተውሳል ወደ እግዚአብሔር መመለስ ማለት ወደ ሞኝነት መመለስ አይደለም ወደ እግዚአብሔር መመለስ ማለት ወደ ህይወት መመለስ ነው እግዚአብሔር ቃል በዚህ ስፍራ ላይ ምን ይላል ሰረገላውን ከኤፍሬም አለ በዛን ጊዜ ጦር ነበር በኢየሩሳሌም የምፈሩት የምሰጉት ጦር ነበር የማይበገር የሚመስል ኃይለኛ የሚመስል ሰማይ ብረት የሆነባቸው ሰማይ በዛን ጊዜ ብረት በሆነባቸው ዘመን ምድርም ነሐስ በሆነባቸው ዘመን በማይበገር በሚመስልበት ዘመን ምን ነበር ሰረገላውን ከኤፍሬም አለ ፈረሱንም ከኢየሩሳሌም አጠፋለሁ አለ ለካ እግዚአብሔር ጦርነትን ማጥፋት ይችላል አሜን እግዚአብሔር ለሕዝቡ ይዋጋል ሰው ይዋጋል እግዚአብሔር ግን የበለጠ ነው የሚዋጋው እንዳውም የእግዚአብሔር ስም የሰራዊት ጌታ እግዚአብሔር ተብሎ ነው የምጠራው ስሙ ማን ነው የሰራዊት ጌታ እግዚአብሔር እነ ሙሴና ማርያም የኤርትራ ባህርን ሲሻገሩ እግዚአብሔር ማንነቱን አስተዋቀው ነበር ምን አሉ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሉት አሜን ለምን ነው እንደዛ ያሉት የፈርዖን ሰረገሎች የፈርዖን ሰራዊቶች እነሱ ሊገሉ የወጡት በውሃ ተበልተው የእስራኤል ህዝብ ግን የቃል ከዳን ህዝብ ግን እንደ እግዚአብሔር ቃል መሰረት እግዚአብሔር ከአብርሃምና ከይስሐቅ ከያዕቆብ ጋር በገባው ቃል ከዳን መሰረት ህዝቡ በደረቅ ምድር ሲሻገር ጠላቶቻቸው ግን ለዘላለም ሬሳ ሲሆኑ ስላዩ ምን አሉ ስሙን እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሉት ለካ እግዚአብሔር ብቻውን ይዋጋል የእስራኤል ህዝቦች ወይም ደግሞ ሙሴ ቀስትን አልለጠጡትም ቀስትን አልገተሩም ምንም ጦር መሳሪያ አልያዙም
طور غورادي الياظم نجر جن يتواغال لاچو يسراويت جيتا اغزابير نو لك اغزابير ندي واغال امين اغزابير واغال اغزابير زمم ممسل نو نجر جن اغزابير تواغي نو زارم بزان زمان بيچ ادلم اغزابير زارم تواغي نو اغزابير تواغي نو ዛሬ እግዚአብሔር ጣላትን ይዋጋል የእግዚአብሔር ህዝብ ጣላቶችን እግዚአብሔር ይዋጋቸዋል እግዚአብሔር ይዋጋል ክብር ለእግዚአብሔር ይሁን አሜን ኢየሱስ ጌታ ነው ለዛ ነው ሰረገላውን ከኤፍሬም ፈረሱን ከኢየሩሳሌም አጠፋለሁ የሰልፉን ቀስት ይሰብራል ለካ እግዚአብሔር የሰልፉን ቀስት የሚሰብር አምላክ ነው የሰልፉን ቀስት እግዚአብሔር ይሰብራል ዛሬ ባንተ ለበረታው ሰልፍ ቀስት ምንድነው? የሰራዊት አምላክ እግዚአብሔር የቃልካል ቅዳ ቀስቱን ሰብራል። አሜን። የሰልፉን ቀስት እግዚአብሔር ሰብራል። አሜን። በምድረ ኢትዮጵያ ያለውን የሰልፉን ቀስት እግዚአብሔር ሰብራል። አሜን። ያ ምንም ቀስተኞች ብጠነክሩም ምንም ተናዳፊዎች ቢበዙም እግዚአብሔር ተዋጊ ነው። አሜን። የምዋጉና ምናደፉ በአንደበታቸው ነው በጦር መሳሪያ የሚዋጉ ቢበዙም እግዚአብሔር ተዋጊ ነው አሜን ስሙም እግዚአብሔር ነው አሜን የምዋጋቸው እግዚአብሔር ነው ለሕዝቡ ስለ እግዚአብሔር ይዋጋል አሜን ክብር ለእግዚአብሔር ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው አሜን ላይዛብ ሰላምን እናገራ ይላል አሜን ሰላምን የምናገር እግዚአብሔር ነው የሰላም አምላክ እግዚአብሔር ነው አሜን የሰላም አለቃ the prince of peace ተብሎ የተጠራው የሰላም ንጉስ ለሰላሙ ፍጻሜ ለለው እንደዚያ ብሎ ተናገረኮ ተራሮች ፈልሳሉ ብሎ ተናገረ ኮረብቶቹም ይወገዳሉ አለ የሰላሜ ቃል ክዳን ግን አይወገድም ብሎ ተናገረ እግዚአብሔር ተራሮች እንደም ይፈልሱ ይችላሉ ኮረብቶቹም ይወገዳሉ ይላል የሰላሜም ቃል ክዳን አይወገድም ላል ማሪሽ እግዚአብሔር ብሎ ይናገራል ክብር ለእግዚአብሔር ይሁን አሜን የክርስቶስ ኢየሱስ ሰላም ማለቂያ የለለው ነው ዛሬ የሚያስፈልገን የክርስቶስ ኢየሱስ ሰላም ነው እኔ የምሰጣችሁ ሰላም አለ ጌታ ኢየሱስ ክርስቶስ ዓለም እንደምትሰጣችሁ ሰላም አይደለም አለ የማልፍ ሰላም ነው አለ ዘላለማዊ ሰላም ነው አለ ምድር ሁሉ ብትናወጥ አለ ውስጣችሁ ግን ሰላም ይሆናል አለ አሜን ይህንን ያለው የሰላም አለቃ the prince of peace የእግዚአብሔር ልጅ የናዝረቱ ኢየሱስ ነው ሃሌሉያ ዛሬም ለምድራችን ኢየሱስ ሰላምን ያመጣል አሜን የፖለቲካ መሪዎች ላይ አመጡ ይችላሉ እግዚአብሔር ግን እነተኛ መፍቴ ለምድራችን የሚያመጣው እግዚአብሔር ነው አሜን ሃሌሉያ እኛ መስማት ያለብን እግዚአብሔርን ቃል ነው የእግዚአብሔር ቃል ከሰማን አሸናፊ ነው የምንሆነው ምን ይላል በዚህ ሁሉ ከወደደን ይላል ከታላቅ ፍቅሩ የተነሳ ከአሸናፊዎች እንበልጣለን አለ ሃሌሉያ የገባው ጳውሎስ የእግዚአብሔር ምስጢር የተረዳው ጳውሎስ እስከ ሶስተኛ ሰማይ ያየ ጳውሎስ እንደዚህ ብሎ ተናገረ በዚህ ሁሉ ከወደደን አለ ታላቅ ፍቅሩ የተነሳ ይላል ከአሸናፊዎች እንበልጣለን አለ ናሸንፋነር ቡናንም ብሎ ተናገሩ ምንድን ነው ከአሸናፊዎች በላይ ነን የኛ ሃይራርኪ የኛ ደረጃ ከአሸናፊዎች በላይ ነው አሜን ከአሸናፊዎች በላይ አሜን የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው አሜን ዛሬ ክርስቶስ መታመኑ ደባላችሁ ኢየሩሳሌም የምስራች ነጋሪን ሰጣለዋል የምስራች ነጋሪን ኢየሱስ እግዚአብሔር ያሰጥቷል ወስታችሁ ሆኖ አሜን እናገራለን አሜን እናውጃለን እረፍት ለለላው እረፍት እናውጃለን ምክንያቱም ወስታችን ያለው የሰላም አለቃ የእግዚአብሔር ልጅ ናዝረቱ ኢየሱስ ነው አሜን ክብር ለእግዚአብሔር ይሁን ሃሌሉያ ጌታ ነው ደግሞ ክርስቶስ ሰኑን ደቡቡን አስቆርፈም የሰው ነገር ምን አደርጋል መሰላችሁ አንዱን ደሳሰኝተው ሃሌሉያ ኮርፍ አንዱን አቀበሳርጎ ሌላውንም ባዘን እንደዛ አይነት ያለ መስተሐሰብ የነገር ግን
ከአጥናፍ እስከ አጥናፍ አሜን አሜን ሰመነቀርም ባይቀርም አሜን ለምስራቅም ለምዕራብም አሜን ለማንኛውም አቅጣጫ ይሆናል ለማንኛውም ሰው ዘር ይሆናል አሜን ለማንኛውም ቦታ የሚሆን ከእግዚአብሔርም ይመጣ ነው አሜን የተባ ምድርን የሚመቸው ከእግዚአብሔር መጣ መሪ ነው አሜን ከእግዚአብሔር መጣ መንግስት ነው አሜን ከእግዚአብሔር መጣ ከእግዚአብሔር የሚመጣ ሐሳብ ብቻ ነው የተባ ምድር የምታደግ እንጂ ከሰዎች የሚመጣ ሁሉ ግዜ ከሰው ነገር ብዙ ስተት አለ ሊያሳርፈው አንዱን ያስኮረፉ አንዱን እንደስቀ ያደርጋሉ አንዱ አቆጥ ሌላውን ደግሞ ምን ያደርጋሉ መሰላችሁ አንዱን ደግሞ ይፈውሳሉ የእግዚአብሔር ነገር ግን ለሁሉም መልካም ነው ሙሴ ራሱ አወቀ እንደዚህ አለ እንደ እግዚአብሔር ማንንም የለም አለ ሙሴ ማንንም የለም ሃሌሉያ የምድር ነገስታት ከልክ አልፎ ሁሉንም ሰው ለማስደሰት አልቻሉም እግዚአብሔር ግን ያስደስታል አሜን ለምድር ኢትዮጵያ መፍቴ ሞር እግዚአብሔር የሚመጣ ነው እስከዛ ድረስ ኢትዮጵያ ልትጎበኘች ከእግዚአብሔር የመጣ መፍቴ ስላልሆነ ነው እግዚአብሔር ግን ለምድራችን መፍቴን ያመጣል ብለን እናምናለን አሜን አሜን ሃሌሉያ እናምናለን አሜን ኢየሱስ ክርስቶስ ጌታ ነው አሜን ላንቺም ደግሞ ስለ ቃል ክዳንሽ ደም እስሮችን ውሃ ከለለበት ጉድጓድ አውጥቻለሁ አለ እናንተ በተስፋ ለምትኖሩ ስሮች ወደ ጽኖአምባ ተመለሱ ሁለት ጥፍ አድርገን እንደመለስል ዛሬ ነግሬሻለሁ አለ እግዚአብሔር በጥፍ ባርካል የእግዚአብሔር ህዝብ እንዳትማረክ የእግዚአብሔር ህዝብ ሃይራርኪውም ደረጃ ከዓለም ህዝብ በላይ ነው እኛ ውስጥ ያለው የእግዚአብሔር መንፈስ ነው አሜን በቅዱሳን ውስጥ ያለው የእግዚአብሔር መንፈስ ነው አሜን በዓለም ውስጥ ያለው የክፋት መንፈስ ነው ለዚህ ሁሉ መገለጥ ራያ አስፈልግም ለዚህ ሁሉ መጻፍ ማገላበጥ አስፈልግም ስራቸው የተገለጠ ነው በንግግራቸው ይታወቃሉ በአሳባቸው ይታወቃሉ በአላማቸው ይታወቃሉ በጥላቻቸው ይታወቃሉ ለዚህ ሁሉ መጻፍ ማገላበጥ አስፈልግ አይደለም ከእግዚአብሔር የመጣ ግን ሰላም ነው አሜን ሰላም ማለት አንዱ ስፍራ ሰላም አሰኝቶ ሌላውን የሚያስተክዝ አይደለም ለምድር ሁሉ ሰላምን ያውጃል አሜን ለህዝብ ሁሉ ሰላምን ያውጃል አሜን ክብር ለእግዚአብሔር ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው አሜን ይሁዳን ለካ እግዚአብሔር እንደዚህ ያደርጋል ጽዮን ሆይ ልጆችሽን በግሪክ ልጆች ላይ አሰር አንቺንም ታያል ሰው ሰይፍ አድርገሻለሁ አለ ለካ እግዚአብሔር ህዝቡ እንደ ሃያል ሰው ሰፍ ያደርጋል አሜን ይሄማ ደካማ ነው በቀላሉ ይመታል ይሄን እግዚአብሔር በህዝብ ውስጥ ነው የሚዋጋቸው በዛን ጊዜ ይመታሉ በዛን ጊዜ ይወርቃሉ አወዳደቃቸውም ታላቅ ይሆናል በዛን ጊዜ ይዳፈራሉ ውርደታቸው በሰማይ በምድር ታላቅ ይሆናል ኢየሱስ ክርስቶስ ደግሞ ያደርጋል የደከሙ እጆችን የሚያበረታ የላሉ ጉልበቶችን የሚያጸና እግዚአብሔር ከደካሞች ጋር ሆኖ እግዚአብሔር ይዋጋል አሜን ጉልበታኛ ነኝ ብሎ እንደ ጉልበታኛ ነኝ ብሎ የሚፎክር ካለ ትምክህት ካለ ከእግዚአብሔር ውጪ ትምክህት ካንቱ ባዶ ባዶ የካንቱ ሁሉ ካንቱ ነው የባዶ ሁሉ ባዶ ነው አንዳንድ ሰዎች ያው ተረስ እናገሩ ብዙ ጊዜ ምን ብለው ይናገራሉ መሰላችሁ ኤምፒቲ ባረል ቢክስ ጊቭስ ቢግ ሳውንድ ላለው ብዙ ጊዜ ባዶ በርመል ውስጥ የሆነ ውሃ የሆነ ነገር ያዘ ባርመል ምንም አይጮህም ትንሽ ወንበር ያለ ሁሌ ማለት በጣም ይጮሃል እነት ያለው ህዝብ ግን እንደዚህ አይደለም ክብር ለእግዚአብሔር ይሁን እነት ያለው ህዝብ እግዚአብሔር ግን እግዚአብሔር ከእነተኞች ጋር ይቆማል
በማንኛው ምድር የምትቀመጡ እግዚአብሔር ከእውነተኞች ጋር ይቆማል ካስመሳዮች አይደለም ምድር ሁሉ የተሞላች በአስመሳይነት ነው ለምሳሌ ሲስት ራሷን ስትለውጥ ሰው ደስታ በየቦታው ሁሉ አረንጓዴ አካባቢ ከሆነች አረንጓዴ ነው የምትሆነው ብጫ አካባቢ ከሆነች ብጫ ነው የምትሆነው አካባቢ ሆነ ቀይ ነው የምትሆነው ነጭ የሆነ ነገር ከሆነ አካባቢው ነው የምትመስለው በጣም ምገርማችሁ ከክርስቶስ ውጪ ያሉ ሰዎች ክርስቶስ አለን ብለው እንደ እግዚአብሔር ቃል የማይኖሩ ሰዎች ህይወታቸው የማስመሰል ህይወት ነው ንግግራቸው የማስመሰል ንግግር ነው አካባቢያቸው የማስመሰል አካሄድ ነው ያለ ህዝብ ነው እናንተ እግዚአብሔርን ቃምትሽከሙ ልፍበሉ ርኩሷንም ነገር አትንኩ ከመካከላ ውጡ ነው ተባለ ክብለ እግዚአብሔርውን የእግዚአብሔር ህዝብ አስመስልም አይደንቲቲውን አይቀይርም ካራክተሩን አይቀይርም በየቦታው አይለወጥም ክብለ እግዚአብሔርውን አሜን ኢየሱስ ክርስቶስ ጌታ ነው እግዚአብሔር ህዝቡን እንደ ሃያል ሰው ሰፍ ያደርጋል ዛሬ በክርስቶስ ኢየሱስ ተጠራራችሁ ሰዎች እግዚአብሔር እንደ ሃያል ሰው ሰፍ ያደርጋችኋል እንደ ሃያል ሰው ሰፍ ትሆናለህ ከማን ተነሳ ከእግዚአብሔር ተነሳ ቀስትና ማጭድ ቀስትና ጎራዴ ቀስትና ሰፍ መመዘዝ አስፈልግም እግዚአብሔር ራሱ እንደ ሃያል ሰው ሰፍ ያደርጋል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ቁጥር 15 ላይ የሰራዊት ጌታ እግዚአብሔር ይጠብቃቸዋል አለ እግዚአብሔር ህዝቡን ይጠብቃል አሜን አንዳንድ ጊዜ በዙሪያችን ያሉ ነገሮች የማይጠብቅ መስለን እግዚአብሔር ግን ህዝቡን ይጠብቃል እግዚአብሔር ህዝቡን የሚጠብቅ አምላክ ነው ቁጥር 16 ላይ በዛን ቀን አምላካቸው እግዚአብሔር እንደ ህዝቡ መንጋ ያድናቸው አለ ለካ እግዚአብሔር ያድናል ህዝቡን ያድናል ያልዳን የሚመስል እግዚአብሔር ያድናል እግዚአብሔር ህዝቡን ያድናል የህዝቡ መከታ ህዝቡን ፕሮቴክት የሚያደርግ እግዚአብሔር ነው ህዝቡን የሚጠብቅ እግዚአብሔር ነው ህዝቡን የሚጠብቅ እግዚአብሔር ነው ህዝቡን ሁሉ ጊዜ የሚጠብቅ እግዚአብሔር ነው ከተሰወረና ከተገለጠ ጠላት ህዝቡን የሚጠብቅ የሚያድን የሰራዊት አምላክ እግዚአብሔር ነው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ክብር ለእግዚአብሔር ይሁን እነርሱም ለአክሊል እንደሚሆኑ እንደከበሩ ድንጋዮች ይሆናሉ ይላል በምድሩም ላይ ይብለጨለጫሉ ይላል ዓለም እኮ በተለያየ ቀለም ነው ራስዋን የምትኩሎ የእግዚአብሔር ክብር ግን በምድር ላይ ሰው እንዲበለጨለጭ ያደርጋል ክብር ለእግዚአብሔር ይሁን አሜን በጎነቱ እንዴት ታላቅ ነው ይላል ውበቱስ እንዴት ታላቅ ነው ይላል የእግዚአብሔር በጎነት ታላቅ ነው የእግዚአብሔር በጎነት ወገኖቼ በእናንተ ላይ ታላቅ ይሆናል በእናንተ ላይ ታላቅ ይሆናል ይህንን በኋላኛው ዘመን ታስተውላላችሁ አሁን ካላስተዋላችሁ እግዚአብሔር ነገር ታስተውላላችሁ ብዙን ጊዜ እግዚአብሔር ነገር የምናስተውለው በኋላኛው ዘመን ነው እንዴት ታላቅ ነው ውበቱስ እንዴት ታላቅ ነው የእግዚአብሔር ውበት ታላቅ ነው እኛ ታላቅ ነው ይሉን ጎበሳሱን ወሽጠጅን ቆነጃጅቱን ያለመልማል ይላል የእግዚአብሔር ህዝብ መጨረሻው ይለመልማል አሜን ለዛ ነው ጻድቅ እንደ ዘንባባ ይኖራል ይላል መዝሙረኛው ዳዊት ዘምር እንደዚህ አለ ጻድቅ እንደ ዘንባባ ያፈራል እንደ ሊባኖስ ዝግባም ያድጋል
በዛን ጊዜ እንደለመለመ ሽምግልና አፈራሉ አለ ሽምግልናቸው ለመለመ ነው ይላል ጻድቅን በእግዚአብሔር ቤት ውስጥ በእግዚአብሔር ቤት ውስጥ ይበቅላሉ ይላል በእግዚአብሔር አደባባዮች ውስጥ ያድጋሉ ክብር ለእግዚአብሔር ይሁን አሜን ልምላሜ አለ ዘንባባ ብዙ ፍሬ ያፈራሉ አንድ ሁለት ትንሽ ፍሬ አይደለም ከእግዚአብሔር ሆነ ብዙ ፍሬ ያፈራል እድገቱ ደግሞ ማለቅ ያለለው እድገት ነው እስከ ክርስቶስ ኢየሱስ ፍጹም ሙላድ ደርሰን እንድንሞላ አምላካዊ ትእዛዝ አለ የመንፈስ ቅዱስ ትእዛዝ አለ የወንጌል ትእዛዝ አለ ክብር ለእግዚአብሔር ይሁን ስለዚህ ከወደደን ከታላቅ ፍቅሩ የተነሳ ምንም እንኳን ምስኪኖች ብንመስልም ከአሸናፊዎች እንበልጣለን ከአሸናፊዎች እንበልጣለን ከአሸናፊዎች እንበልጣለን አሜን ለእግዚአብሔር ጌታችን ትቀጥላለች ጌታ ስም የተባረከ ይሁን እግዚአብሔር ቃል ስሙ ይባረክ አሜን ጌታችን ኢየሱስ ክርስቶስ አንድ ጊዜ አዋርያት ቤት ዘግቶ ነው ቁጭ አሉ ምክንያቱም ስፋ ያደረጉት አለል ያሉት ኢየሱስ ክርስቶስ ምንድን ነው ቤት ተረብቶ ያሳሉ በሩ ነበር ኢየሱስ ወዴት መጣ ወደ መቅደሱ ወደ አዘ መጣ በር ከፍቶ አይደለም እንዲሁ በር ዝግ ሆኖ ሳለ ገባና ሰላም ለእናንተ ይሁን አላቸው ወገኖች ዛሬ ሰላማቸው የጠፋ ኢየሱስ ክርስቶስ ሰላማቸው ነው ኢየሱስ ክርስቶስ ሰላማችን ነው ለሀገራችን ኢየሱስ ሰላም ነው አሜን አንዳንድ ጊዜ ማለት ነው በተፈጠረ ሁኔታ ጋር ሲናመዛዝ ነው አይመስልም ግን የሚገርማችሁ ማለት ነው ሐዋርያትን ስንመለከተው ተስፋ ያደረጉት የእኛ ነው ከእኛ ጋር ነው ያለ ከባርነት ያወጣናል ጌታችን ነው አምላካችን ነው ደግሞ መንግስታችን ነው ብሎ ተስፋ ያደረጉ ኢየሱስ በኃጢአተኞች ተገርፎ ተሰቀለ ከዛ በኋላ ሞተ ተቀበረ አይገርማችሁ ምንም ነገር ያለቀ የተቆረጠ እንደሚባል ነገር ነው ማለት ነው ግን እንደዛ አልነበረ እንደተጻፈ ጌታ ኢየሱስ እንደተናገረ ደግሞ በሶስተኛ ቀን እንደሚነሳ ተናግሮ ነበረ ከሆኔ ከሁኔታ የተነሳ ግን የተነገረውን ረሱት ኢየሱስ ግን እንደተናገረ እንደ ቃሉ መጣ ሰላም ለእናንተ ይሁን አለ በመሃላቸው ተገኝቶ በተዘጋ በር ገብተው ማንም በማያጽናናቸው ማንም በርቶ የማይላቸው ኢየሱስ ራሱ መጣላቸው ዋው አሌሉያ ስለዚህ ወገኖቼ ኢየሱስ ለሕዝቡ ይመጣል በቃ በዚህን ሰዓት ማለት ነው ለሀገራችን ለሕዝባችን የሚደርሰው የሰላም ንጉሥ ኢየሱስ ነው ነፍሱን የሰጠ ገደብ አለ ፍቅሩ ካለው ማለት ነው የሆነ ነገር ሰጥቶ ሰው ይወዳል ኢየሱስ ግን ነፍሱን ነው የሰጠ በቃ አንተን የወደደ ጌታ ኢየሱስ ማለት ነው ነፍሱን ነው ለአንተ የሰጠ ለአንቺ የሰጠ ነፍሱን ነው አንቺን ለምድራችን ኢየሱስ ክርስቶስ ዛሬም ማለት ነው ሰላም ነው በቃ እግዚአብሔር ጣልቃ ይገባል ኢየሱስ ክርስቶስ ጌታ ነው በጨለሜ ላይ ኢየሱስ ክርስቶስ መጥቶ ብርሃን ያበራል አንድ ጊዜ እረኞች ማለት ነው በጎቻቸውን ይጠብቃሉ በጨለማ በሌሊት ማለት ነው እኩለ ሌሊት በቃ በሺፍት የተኙ ይመስለኛል ራሱ ለምን ሲባል አውሬ አለ ይበላል ማለት ነው በጊዜው አሁን መሰለ በእንቅልፍ ጊዜ ግን በሺፍት እንደሚተኙ ነው የሚረዳቸው ስለዚህ መልአኩ መጣ በነቁ ተጉ በጎቻቸው በሚጠብቁት ኢሳን ድድቻሉ መልአኩ መጣ በዙሪያቸው ተደረገ ብርሃን አበራ በዳዊት ከተማ አለ መድኃኒት ተወልዶላቸዋል አሜን ኢየሱስ ክርስቶስ ጌታ ነው አይገርማችሁ እነዚህ እኮ በጎቻቸው ነው የሚጠብቁት እነዚህ መልአኩ መጥቶ ምን አገኘ አርስቱን አስቀየረ አሜን ትጋታቸው የበጎቻቸው ነገር ነበር አይገርማችሁ ተስፋ የሆነ ኢየሱስ ተወልዶላቸዋል በዳዊት ከተማ የሰላም ንጉስ አሜን ኢየሱስ ለሁሉም ይበቃ
ቀድሞ እንድመለስ ለተናገረ ስፍራና ቦታ ሳይወስን ሁሉ ቦታ ደራሽ ኢየሱስ ነው አሜን ለሁሉም ያስም ኢየሱስ ነው ላጎቲ ታስባል አይደለ ሌላው ደግሞ አጎቲ የለለ ደግሞ በዚህ ሰዓት ማለት ይጨነቃል ኢየሱስ ግን ለሁሉ ያስባል አሜን ዋይ ደስ ባላችሁ ወገኖቼ ሚያስበኝ የለኝም አጎቲ የለኝም ነከለም እንኳን ብዙ ዘመድ አላችሁ ብዙ ዘር አላችሁ ምንም የለኝም የምትሉ ሰዎች ካላችሁ ኢየሱስ አላላችሁ አሜን አሁን እሺ አመት በፊት ነፍሱን ለእናንተ ሰጠኝ ደስ ይበላችሁ ስለዚህ ለሰው ሁሉ የሚበቃ ለሰው ሁሉ የሚሆን በዳዊት ከተማ መድኃኒት ተወልዶላችኋል አሜን አለ መልአኩ የምስራችን ቃል ተናገረ ከብራንና ከድምጽ የተነሳ እነሱ በፍራትም በድንጋጤም በደስታም ውስጣቸው ተሞላ ወዲያውኑ ዝማሬ ዘመሩት በቃ ምክንያቱም ደስታ ሲመጣ ዝማሬ ይመጣል አሜን በአሁን ሰዓት በምድራችን ላይ በህዝባችን ላይ ለቅሶ ብቻ ነው እንባ ብቻ ነው እግዚአብሔር አንድ ቀን ካሳን የሚከፍልበት እንባውን ደግሞ በደስታ የሚያካክስበት ጊዜ ይመጣል አሜን ሁሉ ነገር ያልፋል ሚገርማችሁ ይቀየራል የዛሬ አይደለም የማልፍ መስለን ዝም ብለህ ክፋትን አትቀጥለው ምክንያቱም ክፋትን የሚያስቆም ጌታ ይመጣል አሜን አመስ ሞት ጥላቻ ዛሬ ሰው ከጦር የበለጠ ስፖርት ነው የፈራ ስለዚህ በማከለ የተደቀነ የጥላቻውን ተራራ እሱን ክርስቶስ ያፈርሳል ምክንያቱም የጥልን ግርግዳ ከ2000 አመት በፊት አፍርሷል ኢየሱስ በእኛና በእግዚአብሔር ማከለ የነበረ ማለት ነው ተፈጸመ ስል መጋረጃ ከላይ እስከታች ተቀደደ አለቀ ወገኖች ስለዚህ ክርስቶስ አው ቁጭ ብድግ ብቻ ነው ሰው እንጀምራለን እንጨርሳለን ይላሉ ሰዎች አረ ባካችሁ በጣም ከባድ ነው ደጀመረን እንጨርሳለን ሰዎች ራሳቸው ሲያልቁና አለኝ አይገርማችሁ እንደጀመረ የሚጨርስሳ ሰማይና ምድር ፈጣሪ ነው አሜን አይገርማችሁ በጣም እኮ ነው ያስፈራል እኮ ያስደነግጣል እንሻዳይ እኮ እግዚአብሔር ነው ሁሉን ቻይ እኮ እግዚአብሔር ነው እችላለሁ እኔ አያል ነኝ እኔ እንደዚህ ነኝ ስንለው በጣም እግዚአብሔር ባሰራሩና በስራ ይመጣና ያሳፍረናል ከምናፍረው ታላቁን እግዚአብሔርን ያሰብን መኖር አለብን አብዛኛ ማለት ነው ለኛ የተሰጠ ስራ ባንገባ ይሻላል ማለት ለኛ የተሰጠ ስራ ምንድነው መሰላል ሰው ማግዳል አልተሰጠንም በጥራሽ አልተሰጠንም እግዚአብሔር ያድናል ይገላል ነው ተባለ እንጂ ሰው ይገላል አላለም እግዚአብሔር አዳኝ ነው ሲፈልግ ያድናል ሲፈልግ ይገላል የፈጠረም እሱ ነው እግዚአብሔር የፈጠረን እስመ ዝም ብለን እንደፈለግን የምናደርግ ሰዎች አንድ ቀን በነፍሰ ገዳይነት እንያዛለን እዚህ ምድር ላይ እኮ አይደለም ቀላል ነው በዚህ ምድር ላይ ማለት ነው ሰማያዊ በሰማይ አለ ፍርድ እዛ ይጠብቀናል ማለት ነው ፍርድ ቤት እዛ አለ ትክክለኛው ማለት ነው በጣም ያስፈራል እነ ከሌ 3-4 ሰዎች ይምጡ የማይባል በብርሃን ውስጥ የምንቆምበት ጊዜ እራሳችን በብርሃን ውስጥ እራሳችን የምናገኝ ነገር ስራ ሁሉ ተጽፎ በፊታችን ተዋይ ነበብን አንሰማ አይደለም ዛሬ ምንም አይመስልም አንድ ቀን ስራችን እንዳለ በዙሪያችን ይጻፋል በፊት ለፊታችን ይጻፋል የኔ ስራ ነው ብዬ በራሴ የምናገርበት ቀን ይመጣል በቃ ማንንም ሳይመስክር ማለት ነው ዛሬ እኮ በቃ ያንተ ነገር ተሸፋፍኖዋል በለሊት በጨለማ ስለሰራ ማን ሰማ ማን ናየ ሲነጋ ማን እንደሰራ አሻራውን ደብቀያል ምንም የለም ከነሻራ ይቁጭልና አንድ ቀን በሰማይ ማለት ነው ታነባዋለህ የሰራን ስራ ማንንም መጥቶ አነብብልኝ በቃ ከነቀኑ ቁጭ ብሎልኛል ስንት አመት ምራት 2000 ሃያ ሃያ የተሰራ ስራ ተስፋ ቁጭ ብሎልኛል ኧረ ተጠንቀቅ በጣም ያስፈራል ስለዚህ ወገኖቼ ወይ በጣም ምን ሰራ ምን አደርገው ነገሮች በጣም መጠቀቃለ በሚክራቱም በእግዚአብሔር ዶክመንት ውስጥ ይቀመጣል ስለዚህ በቀን ሳለ
ዛሬ ማለት ነው ከክፉ ስራችን ብንመለስ እግዚአብሔር ደግሞ ይመልሰናል አሜን የሚገርማችሁ ማለት ነው ቅድም እግዚአብሔር በቃሉ እንደተናገረ ማለት ነው ፈረሰኛውን ፈረሱንና ፈረሰኛውን ጦረኞቹን ማስቆም ይችላል እግዚአብሔር ዝም ይበል ማለት ይችላል እግዚአብሔር በቃ በድንጋጤ ከመጣበቂ ሆነው ሚገርሚ የልብ ትርታ ኪ እግዚአብሔር ጻጥ ካደረገ ቆዛው ነው እኛውን አንዳንድ ጊዜ ተተኮሰ ብቻ አይደለም የምንፈራው እግዚአብሔር የሰራውን ጻጥ ካደረገ ያጣን ከባድ ነው መስሎክ ነው ዛሬ እኮ በጣም እናስባለን ምናስበው ደግሞ በጣም ጥሩ አይሆነ ነፍሰ ገዳይነትን ወንድምን መግደል ነው ምናስበው አይደለም ምናሰላስለው እሱ ነው የማይጠቅመው ማለት ነው እግዚአብሔር የማይፈልገው ማለት ነው ጭንቅላታችንን አበላሽተን ማለት ነው ሰው መግደል ያሰብንበት ሰው ገዳይ ሆነበት ጭንቅላታችን እኛ ወርውረን እንኳን አንወጋ ተክሰን እንኳን ባንገዳት ነው አስተሳሰባችን ራሱ ገዳይነት ነው አመለካከታችን ነፍሰ ገዳይነት እንድንሚክን በአጠገቢ ትጠላለ ኡ የማይቀፈኛል ትላለ ቀፈት ያት ብቻ ነው የሚገርም አይቀፈ ለምን ስብል ወንድሚ ወንድሚክ ነው ስለዚህ በማላችን በማከላቸው የዘራ ዘር ዳብሎስ ጥላቻውን ዘርቷል ያንን የጥላቻውን ግርግዳ በማል የተዘረጋውን የተቀመጠውን ያንን ተራራ በምንድ ነው የምናፈርሰው በመቀባበል በፍቅር ኢየሱስ ጌታ ነው ምክንያቱም ፍቅርና መቀባበል ከክርስቶስ ነው ክርስቶስ ባይቀበለን ማን ይቀበለናል ኃጢአታችን እኮ ጥሎናል በቃ ውጭ ከውጭ ውጭ ከጨለማ ውስጥ ወደ ድግግቁ ጨለማ ጥሎን ነበር ክርስቶስ ከድግግቁ ጨለማ ነው ያወጣ መጥቶ ስለዚህ ወገኖቼ ወይ በተለይ እናንተ እግዚአብሔር ሰዎች የሆናችሁ ተጠንቀቁ በእውነት ወደ ብርሃን መጣችሁ የእግዚአብሔር ሐሳብ በልባችሁ ያላችሁ ሰዎች ሰውን የለያችሁ እንዳትጠሉት ወንድሚክ ነው ወንድሚ ወንድሚሽ ነው በቃ ወንድሚ የታለ ይላል አንተ ገለስ ትመጣ እሰ የእጁ ስራ አገኘ ስትለው እግዚአብሔር በዛን ሰዓት በነፍሰ ገዳይነት ነው ሚዚክ እና ስለዚህ በጣም ጥንቃቄ ያስፈልጋል ማለት ነው ያኔ ልባችን ያኔ ውስጣችን ንጹህ ቢሆን እግዚአብሔር ይቀርባል ለምድራችን እንኳን ማለት ነው ምረት እግዚአብሔር ውስጣችን ቢለወጥ ማለት ነው ልባችን ቢለወጥ ማለት ነው ለእግዚአብሔር እጅግ ቀላል ነው ነገሩን ሁሉ መቀየር ይችላል አሁን ማለት ነው በዚህ ሰከንድ ውስጥ ማለት ነው እኛ ልብ ቢቀየር ምንም ነገር ሁሉ ነገር ይቀየራል ኢየሱስ ክርስቶስ ጌታ ነው እኛ እኮ ግንባታ አይደለም ምን ይገነባ ለምሳሌ አፍሪካን ቤተ መንግስታት ማለት ነው ማለት ነው የማይሆኑ ክፋትና መጽን ሲገነቡ ይውላሉ ያድራሉ በጣም የሚያሳዝን ሌላ ያደግ ያገር ደግሞ ጥሩ አገሪን የሚያሳድግ ጥሩ ጥሩ ነገር ያሰቡ ጥሩ ጥሩ አጀንዳ ይዞ ይወጣሉ አገራቸውን ያሳድጋሉ የአፍሪካ መንግስታት ግን በክፋትና በአመጽ አይምራቸውን ያሳድጋሉ ከዚህ የተነሳ ልጆቻቸው ክፋትን ይወርሳሉ የሚመጡ ልጆች ማለት ነው ቀጣይ ልጆች ማለት ነው የአየንዳ የክፋትን አየንዳ የጥላቻ አየንዳ ይሰጡዋል በቃ እሱን ተቀብሎ ደግሞ ልጆቻቸው ይቀጥላሉ የሚገርማቸው ደግሞ ሌላው ምንድነው የአፍሪካን መንግስታት ለህዝቡ ያወረሱ እስከዛሬ ድረስ የቆየ ማለት ነው የማይፈርስ ዝም ብሎ የሚቀመጥ በሰው አይምሮ ውስጥ የተገነባ ማለት በቃ መግደልን ጀግና ተቆጥሮ ቁጭ ብሎ ሊያል በቃ አንተ ነፍሰ ገዳይ ነህ እንጂ ምንም ጀግና አይደለህም አንተ ሲኦል ገቢ ነህ እንጂ ጽዮን ገቢ አይደለህም ይወቅ ሰውን የምትገል ማለት ነው ሰውን ገሎ ጀግናዎች እዚህ ጋር የለም እንላለን የት እንዳላችሁ ታውቃላችሁ እናንተ እንኳን ይሳግቡ እነሱ እኮ የት አታቁም እኮ ሰው ገዳይ እኮ መንግስት ሰማያት ይገባ ብላችሁ እንዳትጠብቁ እንደዛ ካለማ መጽሐፍ ቅዱስን ውሸታም አድርገናል ነፍሰ ገዳይ ይላል የእግዚአብሔር ቃል ሲናገር ማለት ነው መንግስት ሰማያት አይወርስም ይላል ስለዚህ ከመንግስት ሰማያት ውጭ የሚያደርግ ስራ ከዛሬው መቶ እንችላለን እኛ ቁጭ ብለን እዚህ ራሱ ማለት ነው ጥሩ ጥሩ ሰሩ እኮ ጀግና ናቸው እኮ እንደዚህ ያደረጉ እኮ እና ከለኮንም ስግራ ግን ምንድነው ምንለውኛ ስናርመው ማለት ነው ተከክል ነው ጀግና ነው እንዳለ እንደሱ ያለለው ወንድ ነው እንላለ ቁጭ ብለ ነፍሰ ገዳዩ ማለት ነው ሲኦል ውስጥ የሚማቀቀው ሰውዬ እኮ ነው እንደዚህ ምንለው የሲኦል ትልም ጠብቀው ሰውዬ እኮ ነው እዚህ ጋር ቁጭ ብለን ምንሾመው
እረባካችሁ እናንተ ልብን ይበላው እስኪ እንነቃ ትንሽ እንኳን የእግዚአብሔርን ቃል የሰማን ሰዎች ማለት ነው ስለዚህ እናስተውል ማለት ነው አንዳንድ ጊዜ በንቀልት ውስጥ ነው ያለኝ በቃ ሙታንን ትንሽም ስና የሾምን እናድራለን እንውላለን እንሸልማለን ሲፈልግ ሙታን ማለት ነው ምንም ህይወት የለለ ማለት ነው ሙታን ሙታን እኮ ምንም አይሰማውም በቃ ስለዚህ ወገኖቼ ሆይ ዛሬ ልጆቻችን በህይወት ያሉ ማለት ነው በህይወት እንዲኖሩ ሹማ የሞቱን ምንድን ነው ሽልማት ስንሰጥ ሽልማት በንግግራችን ማለት ነው ከዛ ከኛ የተወለዱ ልጆች ማለት ነገር ያመርገሙን ይዞ ይቀጥላሉ ስለዚህ ልጆቻችን ዛሬ ማዳን እንችላለን በምንድን ነው ነፍሴ ገዳዩ እንደ ጀግና አትቁጠሩት ስለአባቶቻችሁ ከፈለጋችሁ ንሳግቡላችሁ አጎቲ ያጠፋ ነገር አባቲ ያጠፋ ነገር እናቲ አያቲ ቅድመ አያቲ አጥፍቶ የሄደውን ነገር እናቴማ እንደዚህ ናት ምናምን የምትል ሰው ገሎ ከሄደ ንሳ ብትገባ ይሻላል ምክንያቱም መርገም በቤት አለ በርገም በእጅ አለ ደም በእጅ አለ በዘሬ ውስጥ አለ ደም እና ሰውን አትግደሉ አሁንም ሰውን የገደለ በትኩስ ሬሳ ትኩስ ደም እያፈሰሳችኋለሁ ተጠንቀቁ ዋጋ ያስከፍላል የእግዚአብሔር እጅ ይመጣል ድንገት የእግዚአብሔር ጣት ያገኘሃል ተጠንቀቅ አትቀጥል በቃ እንደ አያቴ አትቀጥል እንደ አባቴ አትቀጥል በቃ እዚህ ጋር ስታፕ እግዚአብሔር ካለ ብናቆም ይሻላል በፍጹም ያኔ በህይወት እንኖራለን እሱ ብቻ መሰላችሁ እንዴ በዘራችን መካከል በዘራችን ውስጥ አለ መርገም እንሰብራለን ዋው እግዚአብሔር እኮ ባንቺ ነው በዘሪ ውስጥ አለ መርገም የሚሰብረው እግዚአብሔር እኮ ባንቺ ውስጥ ባንቺ ነው የዘሪሽን መርገም የሚሰብረው እሺ አንቺ በህይወት ያለሽ ጌታን ያገኘሽ የዘርማን ዘሪሽን መርገም የሚሰብር እኮ ባንቺ በኩል ነው ባንቺ በኩል ነው በቃ ማንንም አይደለም እና ከዛ ከማዶ አይመጣም ማንንም ሰው አይመጣም አንተ ነህ በቃ በዘሪ ውስጥ ያለውን መርገም ሰባሪ አንተ ነህ እግዚአብሔር አንተን አገኝቷል በቃ ስለዚህ ያ ቀድመ አያቶቻችን አባቶቻችን ሲገሉ ሲጠሉ የነበሩ ዝም ብሎ ሀጉል ነገሮቹን ለኛ የመከሩ ነገር እሱ ትራሽ ነው በቃ አይምሮአችንን ነፍሳችን መንፈሳችን ጸደቅ ታደርገን በንሳ ወደ እግዚአብሔር መቅረብ አለብን በፍጹም ንሳ ለመግባት ነፍስ አባት አያስፈልግም የሚገርማችሁ ነፍስ አባታችን ኢየሱስ ክርስቶስ ነፍሱን ሰጥቶልናል ጌታ ኢየሱስ ሆይ ማረን ብንል ጌታ ኢየሱስ ይቀርባል ወደኛ ነፍስ አባቴ ጋር ይሄዳል ኧረ እባክህ ነፍስ አባቴ ራሱ እሱ ራሱ ማን እንደሚያዋጣ ግራ ገብቷል እሱ ራሱ አትድዛ ነፍሱን ለአንተ የሰጠኝ በመስቀል ላይ ይወጣልኝ ለታረደ እንደበጉ እንደበግ የታረደልኝ እሱን ኢየሱስን ጥራ የናዝሬቱ ኢየሱስ ይባላል የእግዚአብሔር ልጅ ነው እሱ አማኑኤል ነው እሱ ያድነሃል እሱ ስለዚህ ወገኖቼ ወይ ዛሬ ምንም ታምር የምናቀርብ ሰበባ ሰበቦቹን እግዚአብሔር አይቀበልም አንድ ግን የሚቀበል ነገር አለ ንሳ ስንገባ አንድ ነገር እግዚአብሔር የሚቀበለው ነገር አለ ወደ እሱ ስንመጣ ይቀበለናል ኢየሱስ ጌታ ነው ስለዚህ በሚቀበለን ጊዜ እግዚአብሔር ደግሞ እንደገና ምንድን ነው ቂማ ይዝ እግዚአብሔር ቀድሞ የዘር የሰሩን ሁሉ ይጠባር አድርጎ አዲስ ልጅ ከዛ ነው እና እግዚአብሔር ታላቅ እግዚአብሔር አያል ነው እግዚአብሔር በርታዋና እኔና ለኔ እንደ እግዚአብሔር አለ ወገንቼ ማንም የለም ለምድራችን ለሕዝባችን እግዚአብሔርን ብቻ በቃ አስራቂ ተልቆችን እና የሃይማኖት የፖለቲካ አባቶች ያቀ ለእግዚአብሔር እጅግ ቀላል ነው በቃ የጌታ ስትን ብቻ ወደ ሕዝቡ ነገሩ ልቃል ፈጠረና ፈጠረና ምን አለ ምን አደረገ መሰለ እስትንፋስ ማለት ነው እፋለ ስለዚህ የእግዚአብሔር እስትንፋስ ነው እኛ ውስጥ ያለ ማለት ነው ስለዚህ የእግዚአብሔር እስትንፋስ ምን ያስፈልገዋል ራሱ እስትንፋስ ነው የሱን እስትንፋስ ነው የሚፈልገው ማለት ነው ነሰውና ሰውን ለማሳረቅ ያቃተብን ዘመን ስለሆነ እግዚአብሔር ሰውንና ሰውን ያስታርቃል እሱ ብቻ ማደለም እንኳን ይሄ ሰውና ሰው ማስታረቅ ከራሱ ጋር ራሱ አባት ምን አደረገ ኢየሱስ ሊቆ አሳርቆልናል ስለዚህ ህርቅ ከእግዚአብሔር ይመጣል እኛ ደግሞ ወደ ህርቁ እንመለስ
ምንድነው ወደ ቆደት አድርገን ምን መልስ ወደ እግዚአብሔር ወደ አምላካችን ምራት እንጠይቅ ማረን እንበለውስኪ አባቶቻችን ሁሉም በፖለቲካ አባቶች ያ አይማኖት አባቶች ሁሉ ማለት ነው ሁሉ በአጠቃላይ ማለት ነው በቃ ማንኛውም ሰው ማለት ነው የሃይማኖት ድርጅት በሙሉ ወደ እግዚአብሔር መመለስ አለበት ሁላችን አጥፍተናል በቃ ሁላችን እግዚአብሔርን በድለናል የሚከተሉንን ህዝብ ራሱ ክፋት አስተምረናል እግዚአብሔር ጠይቀናል ወንጌል ቁጭ አድርገን ክፋት አስተምረናል አመጽ አስተምረናል እንደው ጦርነት እንዲሄዱ አድርገናል ስለዚህ እግዚአብሔር ይጠይቀናል ስለዚህ አስተምሮታችን ራሱ ፈውስ ያስፈልገዋል እና ወገኖች ሆይ እንመለስ በቃ ጊዜ ሳለ እንመለስ እግዚአብሔር ደግሞ ይመልሰናል ጌታ አብስቶ ባርካችሁ በቃሉ እንደተናገረ የጦር ነገር እግዚአብሔር እንደሚያበቃ ነገር ተናግሯል በምረቱ ባልቸርነት እግዚአብሔር በሚመጣበት ጊዜ የጦርነትን ወሬ የጦርነትን ዝግጅት ሁሉን ነገር ያፈርሳል ነገር ሁሉ በእግዚአብሔር ኃይልና በእግዚአብሔር ሰላም ይለወጣል ማለት ነው ጌታ ብስቶ ባርካችሁ አሁን እንደዚህ ነገር ሞኛ አይደለም ምን ይመስለው ሞኛ አይደለም ኢየሱስ ጌታ ነው ምክንያቱም ሁሉን ነገር ልዩና አዲስ የሚያደርግ እግዚአብሔር ብቻ ነው ጌታ ብስቶ ባርካችሁ ስለን ጨርሳለን ተባላው በኦሮምኛ ምን ቀጥላለን ምክንያቱም ስንናገር ማንንም ማለት ነው እግዚአብሔርን ቃል መስማት አለበት ስለዚህ በኦሮምኛ በዚሁን ቀጥላለን ታችሁ መስማት ሰዎች ተባረ ግቡ እግዚአብሔር ባርክ በረከት ባርካናችሁ እንጨርሳለን የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የዮሴፍ በረከት የነቢያት የሐዋርያት በረከት የጌታ ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት የመጨረሻ ዘመን በረከት የመንግስተ ሰማያት በረከት ሁላችሁ ጋር ይሁን እግዚአብሔር ጠብቀን እግዚአብሔር ፍትህ ወደኛ መልስ ሰላሙን ይስጠን ይራራልን አምላካችን እግዚአብሔር እንደምባላ ሰዓት ነው ከፊት ለፊታችን ይውጣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አፋን ወርሚፋዳን ስከናን ቦለትፉምና ወርሚፋዳን ገልተኒ ወሪደገው ፈይተኒ አማኔ ትፉምና ያቹ ነው ያው ከዩጀዴ ገላድ ቢዋቀ ይወሊ ንማና አይስናይ ቢስ